የመግዛትን አቅም እየፈተነ ለመጣው ወቅታዊ የገበያ ሁኔታ መንግስት ያመቻቸላቸው አማራጭ እፎይታን እንደሰጣቸው ነው በአማራ ክልል በምዕራብ ጎጃም ዞን ነዋሪ የሆኑ የመንግስት ሰራተኞች የሚናገሩት። በተለይም በረጅም ጊዜ ክፍያ መሰረታዊ የሆኑ ምርቶችን ማግኘታቸው በገበያው ውስጥ ተወዳዳሪ ሆኖ ለመቀጠል እንዳስቻላቸው ነው ሰራተኞቹ የሚገልጹት። አሁን የአመት ባለ ወቅት ነው፣ አይታችሁት ከሆነ አመት ባለ ወቅት ነው። በዚህ አመት ባለ ወቅት እኔ ለምሳሌ ያለኝን ገንዘብ ወደ አመት ባል አዙሬው የጤፍ መግዣ የለኝም ነበረ። በዚህ ምክንያት ምንድነው የተደረገው? ይህን ጤፍ አስተዳደር ምክር ቤቱ በቀናይነት አምጦ ሰጠን። ከዚህ በኋላ ይህንን ጊዜ እናሳልፈዋለን። አንድ ሰው ባለችው ብር ገበያ ላይ ወጦ የሚፈልገውን 50 ይሁን 100 ኪሎ ግራም ላያገኝ ይችላል። እዚህ ግን የሚፈልገውን የደሞዙን እስኬል መሰረት አድርጎ እንዲያገኝ የተደረገበት ሁኔታ አለ። 50 የሚወስድም 25 ኪሎ የሚወስድም 100 ኪሎ የሚወስድም ፍላጎቱን መሰረት ብቻ አድርጎ ሳይሆን የደሞዙን መጠን በአምስት ወር መክፈል ይችላል የሚለው ጭምር ታይቶ እየወሰደ ያለበት ሁኔታ አለ። ከግለሰብ ብትበደር ዛሬ ተበድረህ የዛሬ ወር የግድ መክፈል ይጠበቅብሃል። ይሄ ግን ከመንግስት ነው፣ ከወር ደሞዝህ ነው የሚቆረጠው። ለአምስት ወር እፎይታ አለው ማለት ነው። በዘላቂነት የተፈጠረውን የኑሮ ውድነት ለማስተካከል ዘላቂ መፍትሄ ሊዘጋጅ እንደሚገባም ነው ሀሳባቸውን የሚያነሱት። ምክንያታዊ ያልሆነ የዋጋ ጭማሪን ለመቆጣጠርም ዘላቂነት ያለው መዋቅር በመዘርጋት መከታተልና አስፈላጊውን እርምጃ መውሰድ እንደሚገባም ይናገራሉ። በጤፍ በሚበሉ በጥራጥሬ በተለያዩ በኢንዱስትሪ ግብዓቶች በጣም ከፍተኛ ችግር ከፍተኛ ጭማሪ አሳይቷል። ይህን ጭማሪ የሚያስተካክለው ራሱን የተቻለ አደረጃጀት ኑሮት ለወደፊት የመንግስት ሰራተኛው ከዚህ ችግር እንዲወጣ ማድረግ የሚችልበት መንገድ ቢኖር ነው። እንደ አንድ መንግስት ሰራተኛ፣ እንደ አንድ ነዋሪ፣ እንደ አንድ ተጠቃሚ ከስተመር ምንድን ነው መሆን የሚችለው? ኮንሱመር ማለት ነው መሆን የሚችለው የሚለውን ስንወስድ መንግስት መስራት ያለበት ከታች እስከ ላይ ገበያውን ማረጋጋት ስራ መሰራት አለበት። የቀረበው የግዢ አማራጭ በገበያው ውስጥ ያለውን ጫና ለመቀነስ ሚናው ጉልህ ስለመሆኑም ሰራተኞቹ ይገልጻሉ። ገበያውን በተለያዩ ምክንያቶች ለመቆጣጠርና ለማናር ለሚሹ አካላት ደግሞ ምርጫን የሚያሳጣ ስለመሆኑም ጭምር። ሌላው ደግሞ ተጠቃሚ ከገበያ ላይ እንደ ልቡ የማግኘት እድል አለው። ይህንን ከዚህ ራሱ አሁን በሌላ በነጋዴ በምን የሚቀርበው ከዚህ በላይ እጅግ እንዳይኖር ያደርገዋል። ይሄ አንድ እንደ መነሻ እንደ ቤዝ ላይን ይወሰዳል። ይህንን መሰረት አድርጎ ምናልባት በጥራት በተለያየ ነገር ካልሆነ በስተቀር እንዲያው በግለሰቦች በዚህ ገበያውን ለማናር አቅደው ጫና ፈጥረው ባልሆነ ጥቅም ለመክበር በሚፈልጉ ሰዎች በር የሚከፍት እንዳይሆን ያደርጋል። የምዕራብ ጎጃም ዞን ንግድና ገበያ ልማት መምሪያ የገበያ ንረቱ በመንግስት ሰራተኛው ላይ ያሳደረውን ጫና ለመቀነስ የተለያዩ ስራዎችን እየሰራ ስለመሆኑ ነው የሚያስረዳው። በተለይም በረጅም ጊዜ ክፍያ መሰረታዊ ፍጆታዎችን ለመንግስት ሰራተኞች ማቅረብ መቻሉም በገበያው ላይ ያለውን የእህል ዋጋ ጭማሪ ለመቆጣጠር ማስቻሉን ነው የዞኑ ንግድና ገበያ ልማት መምሪያ ኃላፊ አቶ መኒችል ዘሩ ያነሱት። ዋናው ዓላማው እንግዲህ አሁን የተፈጠረውን የዋጋ ንረት ለመቀነስ ወይም ባለበት እንዲቆም ለማድረግ ታስቦ እየተሰራ ያለ ነው ማለት ነው። በዞናችንም በዋና ግብ አድርገን እየሰራ ነው ያለነው በዚህ አመት እሱ ነው ማለት ነው። ስለዚህ አሁን በገበያ ላይ መንግስት ሰራተኛው መንግስት አቀረበለት የሚል በነጋዴው ላይ ያለውን አሉታዊ ተጽዕኖ ፈጥሮ ገበያው ባለበትና አንዳንዶችም የመቀነስ ዝንባሌ ሁሉ እያየን ነው። ለምሳሌ ጤፍ አሁን በበዓል ሲደርስ ከፍተኛ ዋጋ ነው ይጨምር የነበረው። አሁን አይደለም ይጨምር፣ ባለበት ይዞ መቆየት ስለማይችል ነጋዴው ከተቻለ ቀንሶ የሚሸጥበት ያለበዛ ደግሞ ይዞ የሚቀመጥበት ሁኔታ ነው ያለ። ስለዚህ አንጻራዊ ልዩነቶች አሉ። ይህን ተግባር አጠናክሮ ለማስቀጠል የዞኑ አስተዳደር በቁርጠኝነት እየሰራ እንደሚገኝ የተናገሩት ኃላፊው ዋጋ የማረጋጋት ተግባሩ በተቀናጀ መልኩም በበጀት ተደግፎ እንዲሰራ የማድረጉ ተግባር ይቀጥላልም ነው ያሉት። አጠቃላይ በዞንና በወረዳዎች ከ26 ሚሊዮን ብር በላይ ተዘዋዋሪ በጀት ተይዞ በከተማ አስተዳደርና በዞን ደረጃ ስራ እየተሰራ ያለበት ሁኔታ ነው ያለ።